የጋዮስ ማዕድ መንፈሳዊ ማእድ ይጓደል ሰላም የተወደዳችሁ የፕሮግራማችን ተከታታዮች ይህ ጋዮስ ሚኒስትሪ ከኤልሻዳ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው እንግዲህ ሁልጊዜ እንደምናደርገው በዚህ የቴሌቪዥን ፕሮግራማችን ላይ እንግዶችን ወደ ስቱዲያችን በመጋበዝ አንዳንድ ጊዜ ደግሞ ከዚህ ወጥተን የዶክመንተሪ ወይም ዘጋቢ ፊልም በማዘጋጀት ወደ እናንተ የምናደርስበት እንደዚህም ብቻም ደግሞ ሳይሆን ወጣቶችን ሊያስተምሩና ሊያዝናኑ የሚችሉ ሌሎች መሰናዶችን ማእክለን የምናቀርብበት ነው ዛሬም እንግዲህ እዚህ ስቱዲዮ ድረስ አንድ የተወደደ ወንድም ጋብዣ መልካም ቆይታ እንደሚኖረን ተስፋ አደርጋለሁኝ አብራችሁን እንድትቆዩ ከወዲሁ እየጋበዝኩኝ መልካም ጊዜ የምንማርበት እግዚአብሔር ብዙ በዚህ መካከል የሚለቅልን ነገር እንዳለ አምናለሁ አብራችሁን ቆዩ ከሁሉ አስቀድሜ ወንድም ሚካኤል ሽፈራው ጥሪያችንን አክብረህ ወደዚህ ስቱዲያችን ስለመጣ እግዚአብሔር ያክብርልኝ ማለት ወዳለው እውነት ለተመልካቾቼም ድጋሚም ላንተም የምናገረው ብዙ የምማርባቸው እንደ ታላቅ ወንድሞቼ ከማያቸው መካከል ነ በድጋሚ ስለመጣ እግዚአብሔር ያክብርልኝ ማለት ወዳለሁ ታንኪ በጣም አመሰግናለሁ እኔም ደግሞ ስለ ጋበዛችሁኝ ፕሮግራማችሁ ላይ በጣም አመሰግናለሁ ባይዞይ ምናልባት ስ ማይ ፈርስት መንፈሳዊ የሆነ ፕሮግራም በብዙ ሚዲያዎች ላይ ያቀርባለሁ ግን ይሄ ነው በጣም ደስ ብሎኛል እግዚአብሔር ያክብርልን በትልቅ ደስታ ያለ ነው እንግዲህ ብዙ መገለጫዎች ናቸው ያሉ ከሙያም አንጻር ከኤክስፔሪንስም አንጻር ስነ ጽሁፉም አካባቢም ያሉ አስተዋጽዎች አሉ በቸርቹ አካባቢ ብቻ ሳይሆን በአገር ደረጃ ና እኔ ነካክቼ እንዳላጎድልም እንዳላበላሽም ራስህን በሚያመች መንገድ ደግሞ እንደው ሳትቆጠብብን ወጣቶችንም ሊያነሳሳ በሚችል መልክ እንዶ ጭማሪ ሆነ የተጋነነው ስለማይሆን ያለውን ነገር ግን በሙሉ እንድትገልጠልን እድል እሺ በጣም አመሰግናለሁ እንግዲህ እኔ በሙያዬ አርኪቴክት ነኝ እንግዲህ በሙያ ግን ደግሞ በስነ ጽሁፍ አለም በመንፈሴ በጣም ወደ ስነ ጽሁፍ አለም ከፍተኛ ዝንባሌ ነበር የምታወቀው አክቹዋሊ በጣም ማተኩሮ የነበረው በማንበብና ለማወቅ በመሞከር ነው በዚህ ዓለም ላይ ሰዎች ምን አሉ ምክንያቱም ከኦርዲናሪ ህይወቴ ውስጥ ከማገኘው ኤክስፔሪንስ በላይ ምናልባት ብስለት ያላቸው የሚናገሩት ነገር ያላቸው ሰዎች ጽፈዋል እና ማንበብ በጣም ይስበኝ ነበረ በዚህ ሂደት ውስጥ እያለሁ ግን ደግሞ እንደገና ከንባብም ከህይወት የሚያገኘዋቸውን ኤክስፔሪንሶች ደግሞ ወደ ስነ ጽሁፍ የመቀየር ነገር መጣ እና መጽፎች መጽሐፍ ማሳተም ጀመርኩኝ የመጀመሪያ መጽሐፌ ባይገርምህ በጸጋይ ገብረ መድን እንካወቃችሁ ጸጋይ ገብረ መድን ሎር የጸጋይ ገብረ ሞቷል የኢትዮጵያ ትልቅ ፖዌት ነው ፕሌይ ራይት ነው የቲያትር ደራሲ ነው ከአርባ አምስት በላይ ቲያትሮች ጽፏል ትራንስሌሽኖቹን ጨምሮ እና ለሀምሳ አመት ገደማ ነው የጻፈው እና ከአስራ ስት አመቱ እስከ ህይወቱ ፍጻሜ መጨረሻ ላይ ኢንሂዝ ምናልባት ርሊ ሰቨንቲስ እስኪሞት ድረስ ይጽፍ ነበረ እና በጣም በኢትዮጵያ ስነ ጽሁፍ ውስጥ በጣም ትልቅ ቦታ ከሚሰጣቸው ለእኔን ደግሞ በጣም ኦብሰስ አድርጎኝ የነበረ ሰው ነው እና ጸጋዬ ገብረ መድን ላይ የጻፍኩት ነው የመጀመሪያ ጽሁፌ ሚስጥረኛው ባለቅኔ ይላል ሀምሳ አመት ፀጋዬ ምን ሲል እንደኖረ በእኔ መረዳት መጀመሪያ እሱ ያላይ ሊሊ ሞክር የነበረው ነገር ሲገለጥልኝ አገሩ ሳታቆ የኖረ ሰው ነው ስለዚህ ሂኒድ ሳም ብሪጅ የሚል ነገር አደረብኝ እና አማርኛን ኢንተርፕሬት ማድረግ ነው ለአማርኛ አንባቢዎች በአማርኛ የተጻፉ ፕሌዎችን ግን ከሁሉም በላይ ግን አንድ ፕሌ ላይ ነበር የሚያተኩረው ሱ የኔ ኢንተርፕሪቴሽን በልክ የኢህአዲግ ዘመን ሲጀምር የጻፈው ቲያትር ነበር ሀሁ ወይም ፐፑ የሚል እና ይህን ቲያትር ነው ኢንተርፕሬት ለማድረግ የሞከርኩት እሱ የጻፍ ቲያትሩን አሳትሞት ነበር በስልሳ ፔጅ እኔ በ 360 ፔጅ ኢንተርፕሬት ለማድረግ ይሞከርኩት ማለት ነው ሾርት ሊ ብነግርህ ሀሁ ወይም ፐፑ ማለት አዲስ ዘምን ላይ የገባን ነው አይዘር አዲስ ምራፍ ሊጀምር ነው ታሪካችን ወይ ሊደመደም ነው ነው በፑ እና ታይቶት ነበር እየገባንበት ያለበት ምራፍ ወዴት ሊወስደን እንደሚችል ና የአሁና የፐፑ መንገዶችን ጦርነት ነው ቲያትሩ ላይ የምታየው ወደዚህ የሚናጠቀው የጨለማው ጦርነት አለ ወደ ትንሳ የሚናጠቀው መንገድ አለ እና ይሄንን ቲያትር ኢንተርፕሬት ለማድረግ የሞከርኩበት ነው ሚስጥረኛው ባለቅን ያልኩበት ምክንያት ጸጋዬ ለራሱ ነው ያወራው ነው መጨረሻ አልቲሜት ማንም የገባው አልነበርም ማለት ይችላል እና ስቴጅ ላይ ቲያትሩም ሲታይ ሰው ራሱ የፈለገውን ብቻ እየነጠቀ እየወሰደ አውቶፍ ኮንቴክስት በቃ ምን ልትለው ትችላለ ብጭቅጫቄ ልትለው ትችላለ ሚስ ነው የነበረውና የተደራሲው ሪያክሽን እኔ ራሴ እኔ መጀመሪያ በቃ እንደዛው ነበረ በኋላ ግን አባ ቴን ታይምስ አይቸዋሉ ቲያትሩ ሰማኒ አራት ማለት ነው ምናልባት እነዚህ ወጣቶች ወይ አልተወለዱም ከተወለዱም ትናንሽ ልጆች ናቸው በዚያን ጊዜ እና ከዛ በኋላ ግን ታትሞ ስለወጣ ቲያትሩ እሱን ኢንተርፕሬት ያደረኩበት ነው ሚስጥረኛው ባለቅኔ ከዛ በኋላ ያሉት ሁለት መጽሐፎች ኖቭሎች ናቸው እንዲህ ዝርዝር አያስፈልጋቸውም ግን አንደኛው ሁለቱም ደግሞ የመንፈሳዊ ጉዞ ኢንተርፕሪቴሽኖች ናቸው ር ማለት ለምሳሌ ብነግርህ አንደኛው ሜን ካራክተሩ በተረት መልክ ነው የሚጽፋው እና ሜን ካራክተሩ አውራዶሮ ነው እና እኔ የወፍ ልጅ የሚል አውራዶሮ ነው ለሰማያት ተፈጥሬ እንዴት በጠላት ጓሮ ተጠየቀው የሚለው እና በክንፎቹ የሚያዝን ነው እንደ ስድብ ነው ይሄኛ ላይ የተቀመጠው ጠላት ቤት እንዳለን እናቃለን በጨለማ ውስጥ እንዳለን እናውቃለን ግን እዚህ ውስጥ እንዳክራለን ደግሞ መርሳት ነው የምንፈልገው ዲናይ ነው እናረጋው የሚል የሚል ዶሮ ታሪክ ነው መጨረሻ ላይ ተነቶ ከመንደር ውስጥ የሚበረን እና ረጅም ጉዞ አለው በዚህ ማከል በመነሳቱና የጨለማውን ህይወት የሚያሳይበት ማለት ነው እና የሰርፍ ማለትም በሌላ በልክ ከፈለከው የወደቀው ሰው ስቶሪ ነው አይወዝ ኖት ክርስቲያን በምጽፍበት ጊዜ ግን አውቅ ነበር በጣም ቻይልድ ኦፍ ፎል ማለት ለዛ እንዳልተፈጠርኩ ይገባኝ ነበር ስለዚህ ስቶሪ ማ ላንሽን ማለት ይችላል የሀዘኔ ትርጉም የሰጠውበት ነው ኖል ነው ይ ወይ ሶ00 ገጽ ምም የፈጀ ነው እና በቃ በዛ ውስጥ ያለውን ነገር እንግዲህ መሀከል ላይ ተያለየ ምንድን ነው የሰው ልጅየወደቀው ሰው ምንድን ነው የሚለውን ግን ፐርናል ሪን የራሴ ፐርናል የህይወት ኤክስፔሪንስ በተረትና በሜታፎር መልክ የሁሉንም የሰው ልጆች ህይወት በሚወክል መልክ የተጻፈበት ስቶሪ ነው አንደኛው እሱ ነው ሁለተኛው የወፍ ማስፈራሪያ ሌሎች አጫጭር ታሪኮች ነው የሚል ነው የአንድ ወፍ ታሪክ ነው እርሻው ላይ ወፎችን እንዲያስፈራራ በካሪኬቸር መልክ በሰው መልክ የተሰራ የሰው ምስል አለ መንጋው አዋፍ የእርሻው ባለቤት እሱ ነው ብሎ ነው የሚያምኑት ሌትና ቀን ስለማይጠፋ አንድ ወፍ በህይወት አጋጣሚ ከመዴዴው ላይፍ ወጥቶ ወደ ጥያቂነት ይለወጣል ዲስ ህይወት እንደሌለው ነገር ግን በእነሱ ውስጥ እንደ ሞት የሚያገለግል ህወት ይዞ እንደሚኖር ዲስቨር ያረጋል ይህንን ለመንጋው ለማሳወቅ ነው የሚፈልገው መንጋው ግን ከዛ አስር መውጣት ይችላል እና እሱን እንደውም ማርታ ያር ያደርጉታል እንደ ዲሲቭ ሊያደርገን ነው የሚባለው ሊያታልለን ነው አሳልፎ ለጠላት ሊሰጠን ነው ይባላል ይገነጠላል እንደውም መጨረሻም ይሰዋል ማለት ነው ከተሰዋ በኋላ እንደገና ይመለካል ስቶሪ is the ይሄኛው ሁለተኛው ነው እዛ ውስጥ ሌሎች አራት ታሪኮች ሶስት ታሪኮች አሉ አራት ስቶሪ ነው ያለው ሁለቱ ኖቭሎች ናቸው ማለት ነው አራተኛው መጻፌ የማስጠንቀቂያ ደወል የሚል ነው ስለዚህ ዘመን ፖለቲክስ ነው እንግዲህ ለውጡ በመጣ ዶክተር አብይ ወቀስ በስልጣን በመጡ ከአራት ወር ውስጥ የታተመው ግን ቀደም ሲል ስከታተለ የነበረው ነገር ነው የማስጠንቀቂያ ደወል ነው የሚለው አሁን ወደ ደረስንበት ምዕራፍ ልንደርስ እንደምንችል ኢንትረስቶቻችን ፖላራይዝድ እንደሆኑና ወደ መግባባት ወደማንችልበት ምዕራፍ እንደገባን ጥንቃቄ እንደሚያስፈልገን ጉዞችን። ለማሳየት የሞከርኩበት የፖለቲካል ዲስኮርስ ነው አራተኛው ማለት ነው አምስተኛው መጽሐፍ ትራንስሌሽን ነው የመጀመሪያ ትራንስሌሽን ነው የተሰባውት ስለ አንድ ሰው ነው አንድ ሰው ነው ከማይጨውስ ጎጋደን ይባላል ይላል የመጽሐፉ ርዕስ እሱን ተጋቢዥኒው ትራንስሌት ያረኩት ደራሲዋ ስዊድሽ ናት ካርል ጉስታቭ ወሮዘን ይባላል በጣም የሚያስገርም አድቬንቸሪስት ሰው ታሪክ ነው ፊላንትሮፒ ግን የሰው ፍቅር ያለው ሰው ነው የተቸገሩ ሰዎች መርዳት የሚፈልግ ግን ጀብደኛ የሆነ ድፍረት ያለው ሰው ታሪክ ነው ማይጨው ጦርነት ላይ ነው ወደ ኢትዮጵያ የሚመጣው በ አምስት ዓመቱ ኢትዮጵያውያንን ሳይድ አርጎ አብሮ ለመዋጋት የዛን ጊዜ እሱ የአውሮፕላን አብራሪ ነው የራሱን አውሮፕላን ይዞ ነው የሚመጣው የአምቡላንስ አውሮፕላን እና ጦርነቱ እስኪያልቅ ኢትዮጵያ ውስጥ ነበረ ከዛ በኋላ የአይለ ወዳጅ ሆነ የኖረ ሰው ነው ኢትዮጵያን ኤርፎርስ የመሰረተው እሱ ነው ከዛም በኋላ ረጅም ጊዜ ቆይቷል እና እንግዲህ በማይጮ ጦርነት መጣ ኦጋዴን ጦርነት ላይ በደርግ ጊዜ ስቲል ኢትዮጵያውያንን ለመርዳት ወደ ኦጋዴን ሄዶ ረሀብተኞች ጋር ትን ለማድረግ ኦጋዴን ላይ የሶማሌ ወታደሮች ገደሉት ማለት ነው ዚስ ዝ ስቶሪ ኦፍ ማን እና ክርስቲያኖች ከሚባሉ ኦርዲናሪ ክርስቲያኖች በላይ አለማውያን ናቸው የምንላቸው ሰዎች አንዳንድ ጊዜ እውነተኛው የክርስቶስ ህይወት በህይወታቸው ሲገለ እናስተውላለን እና በዚህ ምክንያት ነው የሰውየው ህይወት የገረመኝ የጻፈችው መጽፉን የጻፈችው ሄሊቮን ሮዘን ትባላለች የልጁ ሚስት ናት እዚህ ኢትዮጵያ ውስጥ ለተወሰነ ጊዜ አብረው ኖራለች አሁንም በህይወት አለች ሰባአምስት አመቷ ገደማ ነው አሁን እድሜዋ በህይወት አለች እሷናት በስዊድሽ ጻፈችው በእንግሊዝኛ ተረጎመችው በአማርኛም የተረጉም ሰው ስታፈላልግ እኔን የሚያውቅሰው ሬኮሜንድ አረጋት ኮንታክት አረገችኝ ሳነቦ ኢምፕሬስ አረገኝ ደግሞ ባይ ኮኢንሲደንስ ኮቪድ መጣና አንዱ ስንት ነው ወደ አምስት ስድስት ወር ቤት ውስጥ እስረኛ መሆን ነበረብኝ ማለት ነው ስለዚህ ጥሩ ፕሮጀክት ነበረ የዛን ጊዜ የሰራሁት ነው እነዚህ ናቸው የቀሩት አንድ ሁለት መጽሀፍት ከሌሎች ደራሲዎች ጋራ በሌሎች መጽሐፎች ላይ አብሬ የጻፍኳቸው ጽሁፎች አሉ በተረፈ እንግዲህ ዝም ብሎ በየአጋጣሚው የሚጻፉ እንትን አርቲክሎች ናቸው እነዚህ ናቸው የስነ ጽሁፍዎት ይሄንን መስለው አዘርዋይስ አማን አርኪቴክት ኮንሰልታንት ነኝ የምኖረው በሙያዬ ነው ይሄ እግዚአብሔር የሰጠኝ ድንኳን ነው እናት እሱናት እና በክርስትና ህይወት ውስጥ በኋላ ደግሞ አገልግሎቴ በቤተ የጋብቻ ሚኒስትሪ ውስጥ ነው የጋብቻና ቤተሰብ ሚኒስትሪ ውስጥ አገልግሎት ሰጣለሁ ሌላ የሱሰኞች ማዕከል ውስጥ ወጣቶች ጋራ የአዲክሽን ላይ እንትን ሰጣለው ማለት ነው የካውንስሊንግ ና የሞቲቬሽናል የሆነ ትን ይሰጣለሁ ኢንሳይቴን ማካፈል ማለት ነው ምክንያቱም እኔም አውቀው ነበር በወጣትነት ድማ እድሜ ፍፄ ልክ እንዳንተ እኔ ፉሊ እንዴት ነው የእኔ የሚለየው የእኛ ግሩፕ የሚለየው የአንባቢዎች ግሩፕ ነበረ እንቅማለን እናጨሳለን ነገር ግን መጠጣር አለ ምንጠጣው እናንባለን እንከራከራለን በጣም የአካድሚም ከፍ ከፍ ያሉ ጓደኞች ነበሩኝ በጣም ሀይል ሪደርስ እና ዲቤት የሚካሄድበት ቡድን ውስጥ ነበር እና እንግዲህ ከሱ ውስጥ ለመውጣት ከባድ ስትራግል ማድረግ ነበረብኝና እና እንግዲህ ከእግዚአብሔር እርዳታ በስተቀር የሰው ድጋፍ ሳያስፈልገኝ ሰብሬው እና እዛ ሪሃብ ሴንተር ሄጀ ማስተምሮ ፕሪዝም ብሬክ ነው ነው ምላቸው አንድ ቀን ጋብዣ አለው አብረን በጣም ደስ የሚል ጊዜ ነበረ እና እንግዲህ ያለው መንፈሳዊ አገልግሎቶች ይህን ይመስላሉ ለእኔ ግን አገልግሎት ማለት ኤቭሪዴ ህይወትህ አገልግሎት ነው እነዚህ ልጆች ጋር በፍቅር ስትውል አገልግሎት ነው ተስፋ ሲያደረጉህ አገልግሎት ነው እቤት ስትገባ ባለቤት ካለችህ ትዳርህ ውስጥ አገልግሎት ላይ ና ያለው ሁሉንም ሞመንት ኦፍ ዩር ላይፍ የክርስቶስ ህይወት የሚገለጥበት ማድረግ መቻል ነው አገልግሎት ትክክለኛ ብዬ ማምነው ማስበው መሆንም ያለበት እንጂ አገልግሎት ሌላ ጋር እቤት ደግሞ ስትገባ ማርሽ ቀይረ ሌላ ሰው የምትሆንበት አይነት አገልግሎት ህይወት ያለው አገልግሎት አይደለም ብዬ አስባለሁ ስለዚህ ስታስብ ስጸል ሜዲቴት ስታረግ ስትተነፍስ ሳይቀር አገልግሎት ላይ ምክንያቱም አሁን ፍጽ የለም ክርስቶስ በአንተ ስለሚኖር ማለት ነው ብዬ ስለማስብ ነው ይሄ ነው እንግዲህ በጣም ሎንግ ሲቪ ነው በዛትእንደው እኔማ ቢሆንልኝ እንደ ሁል ጊዜው በቀጸጥ ብይብትቀጠል አልቅ አባል ገባ ብለ ቢያልቅ ደ በጣም ኢምፖርታንት ስለሆኑ አይቻቸዋለሁ በነሱ ላይም ብዙ እናወራል በጣም ነው የማመሰግነው አያይ አንዳንዶቹ ነካነካ አርገል በጣም በኢትዮጵያ ታሪክ ውስጥ በአንድ ዘመን ላይ አንዳንዶቹ አሁንም አሉ በህይወት አንባቢ ተብሎ እንደው ዝም ብሎ ለአንድ ሰፈር ወይ ለአንድ አካባቢ ሳይሆን በአገር ደረጃ አሁን ስማቸው መጥቀስ ስለማያስፈልገን ነው በጣም ከታወቁ ሰዎች ጋር እዛ ማህበር ውስጥ የነበር እዛ ግሩፕ ውስጥ የነበርከው ሁለት ነገሮችን አንድ ላይ አድርገህ ብትነግረኝ እንደም የባሰ ይመስለኛል ከሌሎች ነገሮች ማምለጥ ይቻላል ግን ያሉት ሱሶች ምናምን ተደርገው እውቀት ሲወራ መጽሐፍቶች ሲነበቡ እንደነዚህ አይነት ነገሮች ሲደረጉ በጣም የመስመጡ ነገር የጥልቅ እንደሆነ አስባሉ እና እውነትም አንድ ፕሪዝም ብሬክ ሲሆን የእውነትም ነው ወደ ጌታ እንድትመጣ ምክንያት የሆነ ይህ የንባብ ጥማት ነው ብለን መውሰድ እንችላለን አያይዘህ ደግሞ እንዴት ወደ ጌታ እንደመጣህም ብትነግረን ሁለተኛ እንዲህ ካለ ሊያሰምጥ ሊያሰምጥ ሳይሆን ካሰመጠህ ባህር እንዴት እንዴት ተንሳፈህ ደግሞ ወደዚህ ወደ ክርስቶስ ህይወት መጠጋት ቻልክ በጣም ኢንትረስቲንግ ጥያቄ ነው መጀመሪያ ስለ ንባብ ባህሌ ለምን አንባቢ እንደሆንኩ እንድነግረ ያስፈልጋል ያው በዛ እኔ እኔ ባደግኩበት ዘመን የደርግ የመጨረሻ ዘመኖች ላይ ወጣትነት የነበረው እና የኢህአዲግ የመጀመሪያ ዘመኖች ላይ ነው እንግዲህ በዛ በነዚህ ሰመናት ከዛም ቀደም ብሎ በነበሩ ማንበብ በተወሰነ ደረጃ እንደ ባህል ይወሰድ ነበር የተወሰኑ ግሩፖች ጋር እኛ ደግሞ በጣም ማንበብ ምናነበው ግን አይድል ሪዲንግ አይደለም አንባቢ ለመሆን አይደለም ወይ መድ ይሄ መደበሪያ እንደሚባለው እንደ ፓስታይም አይደለም ወይም ደግሞ ምልህ ፐርፐዝለስ አልነበረም በተለይ ደግሞ ለእኔ ስፔሻል ነው እንደ ግሩፕ ዘመናችንን መረዳት እንፈልጋለን ሀገራችንን መረዳት እንፈልጋለን ምናነበው በሁሉም ኤሪያ ነው ፍልስፍና እናነባለን ልብ ወለድ እናነባለን ፖለቲካ እናነባለን ሂስትሪ እናነባለን እነዚህ ሁሉ እናነብና እንግዲህ ስንቀመጥ በጫቱም ላይ ይሆን እንዲሁ አብረን ስንቀመጥ ደግሞ አንተ ያንበብከውን አንስተህ ዲስከስ እናደረጋል አንዳንድ ጊዜ መያዣ መጨበጫ ላይ ይችላል ግን ሮ ግ ነው ማለት በቃ ራሳችንን የመገንባት ነገር ነው እና አካባቢያችን የመረዳት ነው ምክንያቱም ምንድንነው በጌታ ያለ ሰው የሆነ ብርሃን ይገለጥለታል የማንነት ለውጥ ነው የሚካሄደው እንደሱ ሳይሆን ግን በአዳማዊው ማንነት ውስጥ ስትኖር በተለይ ኮንሽስ ካልሆንክ ዝም ብለህ እዛው ጨለማ ውስጥ ትናንሽ ቅዠቶች ይሰጡሃል እድገት የሚባሉ ተስፋ የሚባሉ ነገሮች አሉት ማባቢያዎች አሉት ለምሳሌ ተምሬ ጥሩ ስራ ይዤ ጥሩ ገበያ አግኝቼ ኮንፈርታብል ቤት ውስጥ ኖሬ ጥሩ መኪና ነድቼ ውብ የሆነች ሚስት አግብቼ ሁለት የሚያማምሩ ልጆች ወልጄ በተላና በደስታ የሁሉም ሰው ኢሉዥን ነው ኖራሉ የሚለው ማለት ነው ግን እዛኛው የጨለማው አለም ውስጥ ግን እነዚህ ነገሮች እንደው ለመራመድ የሚረዱ ሚራዥ የሚባል ነገር አለ ሚራዥ ውሃ የሚመስል ነገር ነው አስፋልት ላይ ከርቀት ስታየ ውሃ ያለ ይመስልል ስትጠጋ የለም ይርቃል እሱ እና በበረሃው ስትሄድ የሚቀጥለው ከተማ እስክደርስ ድረስ እያታለለ ያደርሰሃል ከዚህ ያለፈ ነገር ያላቸው አይደሉም ግን እኛ በዚህ የምንረካ አይነት አልነበርንም ይሄ ትክክለኛው የህይወት ትርጉም አይደለም የሚል ነገር ነበረኝንም ዘር ማስት ቢ ግሬተር ፐርፐዝ ፎር ለሰው ልጅ ለመኖር ከዚህ ከፍ ያለ ትልቅ ምክንያት ያስፈልገዋል እንዴት ይሄ ብቻ የመኖር ምክንያት ይሆናል ለረጅም ጊዜ ጋብቻን ትዳርና ይሄ ኦርዲናሪውን ላይፍ በጣም ነበር ምጠላው መምጸየፈው ምፈራው ምክንያቱም ወህኒ ቤት ነው ብዬ ነበር ደሞም ነው አሁንም ሲገባኝ በእግዚአብሔር ካልሆነ በስተቀር ማለት ነው ምንድን ነበር ምለው ያልከኝ እንደሆነ ወደ ትዳር በወጣትነት ኢንፋቹዌሽን የሚባለው የወጣትነት ፍቅር አለ በጣም ደስ የሚል ነገር ነው እሱ ላስቲንግ ይመስላል ህይወት እንድትቀጥል እግዚአብሔር ያስቀመጠው ማታለያ ናት በዛ ሰዓት ያለው ፍቅር ወደ ትዳር ውስጥ ከገባህ በኋላ በሀላፊነት ይተካል በሩቲን ይተካል በቃ ከዛ በኋላ መታከት የሚመጣል ሸክም የሚመጣል ያ የሚመስለው ነገር በአጭር ጊዜ ነው የሚጠፋው እና ምንድን ነበር ምለው ወደ ትዳር በዚህ ፍቅር ተደልሎ የሚገባ ሰው ወጣት ክብሪት ለኩሶ ትልቅ የጨለማ አዳራሽ ውስጥ እንደሚገባ ሞኝን የሚቆጠረው ነው ምለው የነበረው ክብሪቷ እጅህን አንቃ ታልቃለች አልቃለች ከዛ ከግድግዳ ስትጋጭ ከጥሎ እርስ በርስ ስትጋጭ የመውጫው በር ደግሞ በአራት ቁልፍ ነው የሚቆለፈው በካቴና ታስረ ነው የምትገባው ነው ምለው የነበረው ምክንያቱም በልጆች ትታሰራለህ በንብረት ትታሰራለህ በህግ ትታሰራለህ በኢሉኝታ ትታሰራለህ በማት ነገር ብርሃኗ ግን ሾርት ላይፍ ያላት ናት እዛ ጨለማ ውስጥ እኔ አልገባም ከዚህ እኔ ጀስት ሊቭሚ ኦፍ ስ እል ነበረ ጓደኞችን ሁሉ የዚህ አይነት እምነት እንዲኖራቸው የሚያደርግ ነበር የኔ ፍልስፍና ትዳር ላይ ብቻ አይደለም ቶታሊ እንግዲህ ስናነብ የምናነበው ይሄንን ኮንቪክሽናችንን የሚያጠነክሩልን ጽሁፎች ነው ኤግዚስቴንሽሊዝም ይባላል ለምሳሌ በአለም ላይ ያሉ ጸሀፊዎችና ሊቃውንት አንድ የሚገባቸው እንደ የሚባሉቱ የአዳም ህይወት ጨለማ መሆኑን ባዶ መሆኑን የገባቸው የክርስቶስን ህይወት ያላዩ ናቸው ብዬ ደፋሮች ስለሆኑ ያን ጨለማ ቦልድሊ ፌስ አድርገውታል እና ያሳዩዋል ብጨል ባዶ ህይወት ትርጉም የሌለው ህይወት እየኖርክ ነው ብለው በኖቭልም የሚጽፉ ለምሳሌ በሊትሬቸር አለም የሩሲያን ጸሐፊዎች በአብዛኛዎቹ ቶልስቶይ በኋላ ቶልስቶይ ክርስቲያን ሆኗል ቼኮቭ ዶስቶቭስኪን ጎግልን ካየ ከፈረንሳይ ጸሐፊዎች ባልዛክን ፍሎቢር በጣም አሉ እነ ቻርልስ ዲከንስ ሁሉም በዛ ዘመን የነበሩ ክላሲክ ዩሮፒያን ራይተርስ ጠቅላለ በኖቭል መልክ የሚጽፉት ይህንን ነው ሳምራይዝ ብታደረገ የአዳም ህይወት የወደቀው ሰው ህይወት እንደሆነ የገባቸው የዛኛውን ደግሞ የተስፋውን ህይወት ግን ያላገኙ ናቸው እና ያዘኑ የሚኖሩ ሰዎች ናቸው በጨለማ ውስጥ እና ከደስተኛው ሰው ይልቅ እነሱን ወዳቸው ነበር ከእነሱ ጋር ማዘኑ ወደ ክርስቶስ የሄድኩበት መንገድ ነው ይታይል መጀመሪያ ዲዛርም ነው ያረገኝ የምኖረው ህይወት ባዶ መሆኑ ገብቶኛል እና በዚህ ቅዠት መኖር እንደማልችል ገብቶኛል ፎርሳምሪዝም ማለት ነው ነገር ግን ተስፋው ምን እንደሆነ አይገባኝም ነበር ማለት ስለዚህ የንባብ እንግዲህ እነዚህ የምትላቸው ጓደኞቼ የተለያዩ እዚህ በአዲስ አበባ በኢትዮጵያ ውስጥ እንግዲህ አው አዋቂ የሚባሉት ሁሉ ጋር ትሄዳለ ምክንያቱም ፍላጎት ነው የሚያሳስብህና የሚያገናኝ ዲስከስ የሚደረገው ነገር ይስባል ተሳስበ ትገናኛለ አብረህ ላሜንት ታደረጋለ ማለት ነው ከዛ ድካም ስላለ ተስፋ መቁረጥ ስላለ ደግሞ የበረሃበል ነው ምለው ጫቱን ሌሎቹ የኔን ያክል ኢሞሽናል እንትን አልነበራቸውም ቢያውቁትም እዛ ጨለማ ውስጥ ኮምፈርት ሰምሃው ነበራቸው ኮምፕሮማይዝ ነበራቸው የእኔ ቢተር ነበር ፖንት ኦፍ ሱሳይድ ማለት በቃ ምን ያረጋል እዚህ ውስጥ መሆን እስከሚያሰኛይበት እንትን ነበረኝ ማለት ነው ስለዚህ እሱ ነው እንግዲህ እንዴት ወደ ጌታ እንደሄድኩ ደግሞ እንግዲህ ልንቀጥለው እንችላለን ብቻውን እነዛን ሁሉ ንባቦች እነዛን ሁሉ ኤክስፒሪንሶች እነዛን ሁሉ እውቅጠቶች ብቻውን ሲረታ መጀመሪያው ጥያቄ ወጣቶች በዚህ የንባብ ባህል እንዲጎለብት ምን ትመክርልኝ አለ ንባብን በመምረጥ ሂደት ውስጥ አትሊስት እየዳበሩ እስኪመጡ ድረስ ምን አይነት ጥንቃቄ ቢያደረጉ ትላለ ተጨመረ ቁጥር ተጨመረ ቁጥር እርስ በርስ ያለነ መደማመት መግባባት እና አተሳሰብ በጣም ማቹር እያደረገ